بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ود إثيوبيا المسلموش إثيوبيا هزبوش بتقل الله بتلي يتاساري بيتسبوش كهل واسك الدمي لزيه يلستاك الله بكان الله سبحانه وتعالى ቁጥር ስፍር የሌለው ከፍተኛ ምስጋና ከልብ የመነጨ ምስጋና አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን እላለሁ። ሁላችንም በእያለንበት ይህ አይነት ኒዕማ ሲያጋጥመን ማመስገን ይጠበቅብናል። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዓዛቢ ለሸዲድ። لئن كفرتم يمجرشاو زاچاو ينيان اگر حزب مسلمون بتلي اندا يغطمو ياسغالنا يمناغنياچون نغروچ بتمونا قوم مبلن يامسغننا لميقتلوم تغلنا لميقتلوتم طرتاچين يا اللهن صغا يا اللهن ارداتا لمتيق ياسچلنا ወንድሞቻችን ሌሎችም በተለያዩ ምክንያቶች ታስረው የነበሩ ስለ ሀገር ህልውና ስለ ሃይማኖታችን ሲታሰሩ ሲወድቁ ሲነሱ ሲገረፉ ሲደበደቡ ሲሰቃዩ የነበሩት ወንድሞችና እህቶች አሁንም አበቃ ማለት አይደለም። በሰዋይን የገቡት በህዝብነት ዘንድ ታዋቂነት ያላቸው ሰዎች ተፈተው ይሆናል እንጂ በየእስር ቤቱ በየጣቢያው እንዲሁም በስደት ላይ የማቀቁ የተሰቃዩ ያሉ የዚሁ ጉዳይ ተጠቂዎች ቤቱ ይቁጠረው። የነሱም ቀን አልፎ ሁላቸውም ለቤተሰባቸው ለያካባቢያቸው ለቀያቸው እንዲሁም ለፈለጉት ነጻነት አላህ አድሏቸው በቅርብ ቀን አላህ እንዲያሳየን አላህ እንደምናለን። ለዚህ ምክንያት ይሆኑ አሁን ለደረስንበት ደስታ ምክንያት የሆኑ ሁሉ ከልብ አመሰግናለሁ። ሁላችሁም ወንድሞቻችሁ በየቤቱ እያለቀሱ ያሉና እየተሰቃዩ ያሉ ያልተፈቱ ወንድሞችና እህቶችንም በማስተዋወስ እስከመጨረሻው ድረስ ኢትዮጵያ እንደተባለው ሲወራ እንደሰማነው እስር ቤቶች መዝናኛ ይሆናሉ፣ የትምርት ማዕከላት ይሆናሉ፣ ኤግዚቢሽን ይሆናሉ እንደተባለው እስከሚሆኑ ድረስ ሁሉም በየበኩሉ ያለውን አስተዋጽኦ ሊያደርግ ይተበቅበታል እንላለሁ። ጀዛኩሙላህ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።